የ19 ዓመቱ ጎረምሳ ተማሪ የ28 ዓመቷን መምህርት አስረገዘ የሚለው ዜና አጃኢብ አስብሏል። ተስፋ ያለነ ነው ይህንን ያለን። ነገሩ እንዲህ ነው። ስሟ ያልተገለጸው እናት እባካችሁ እረ መላመቱ እያለች ትገኛለች። ልክ እርሶ ቢሆኑ ምን ያደርጋሉ አይነት ጥያቄ። እንደ መላበሉኝ ባዩ እናት ገለጻ መንትያ ልጆች አላት። የ19 ዓመት ምንም ያልተነዳ 00 ወንድና ሴት። እናም እናት ለልጆቿ የቤት ውስጥ አስጠኝ መምህር ትፈልጋለች። መምህሩ ወንድ መሆን የለበትም፣ ምክንያቱም የ19 ዓመቷን ኮረዳ አበባዋን ቢነካካብኝ ቢያደርቅብኝስ አስጠናለሁ ብዬ ልጄን ላስጠቃት አለች በልቧ። ከዚያም ሴት ልጇን የማትተናኮል ለወንዱም ስጋት የማትሆን የ28 ዓመት ዕድሜ ያላት መምህር ተቀጠረችላቸው። እንዲያው እናትየው ቢቀር እቴቴ እንዲሉ ለማለት ነው። እንደ እናትየው ገለጻ መምህርቷ ነፍስ ነች። ልጆቹን በአጭር ጊዜ ለውጣቸዋለች። የእንግሊዝኛና የፈረንሳይኛ ቋንቋ አቀላጥፈው እንዲናገሩ አስችላቸዋለች። በስራዋም ትወዳለች። በተለይ ልጆቹ የመጽሐፍ ቀበኛ እንዲሆኑ በተጫወተችው ሚና ተጨብጭቦላታል። ጉድ ሳይሰማ መስከረም አይጠባ እንዲል ያገሬ ልጅ ከስምንት ወራት በኋላ መምህርቷ አዲስ ነገር አለኝ አለች። እጅ ከምን እናት ጉዳን ብታውቅ ሆድ ከምን ነበር የምትላት። የሶስት ወር ነፍሰ ጡር ነኝ። ውይ ደስ ሲል፣ ልጅ እኮ ጸጋ ነው። እንደኛ እናቶች እልል እያለች ግን አይመስለኝም። አመሰግናለሁ። ውይ በስማ እንዴት ስደሰቻለች ብዬ አላሰብኩም ነበር ኮ ለዚሁም ነበር የፈራሁት። ማለት ምን ያስፈራሻል? የማህፀንሽ እንጂ በማህፀን ያልይዝልሽ። አያት ላረግሽ እኮ ነው። እራወሳስብሽ ወንጅዬ፣ ብቻ ይሁን እናት ሆንሻለሁ። ጉድ በሉ አልሰሜን ግባ በለው እያለች ነው ብጻት ስዩ። ቆይ ማሚ ግን ከማን ያረግሽ አትይኝም? ከባልሽ ነዋ። ውይ ታውቂዋለሽ እንዴ? ማንን? ባሌን። አረንጃልኝ ያንቺው ልጅ እኮ ነው። ምኑ? ባሌ? የቱ? የ19 ዓመቱ። ሆሆ አረ እንዲህ ያለ ቀልድ ደስ አይልም መምህርት። ውይ አልቀልድኩም ማምዬ። ማለት በቃ እንድንጋባ ፍቀጅልኝ። ኪኪኪኪ ሰይጣን ያሽካካብሽ አለቻት በልቧ ሽሉን ላለማስደንገጥ ዞር ብላ። ኮርማው ከክፍሉ ተጠርቶ ተጠየቀ። አቤት ማሚ። ልጄ መምህርቷ የምትለው እውነት ነው? ምኑ? የፍቅር ግንኙነት አላችሁ? እሱን ነው እንዴ? አቤት ፈገግታ! በዛ ጥቁር ፊቱ ላይ ነጭ ጥርሱን ፍልቅቅ ሲያደርገው ማስቲካ የሚነፋ እኮ ነው የሚመስለው። ጥያቄው መልስልኝ፣ የፍቅር ግንኙነት አላችሁ? አዎ። እሺ ግድ የለም ይሁን። መቼም ፍቅር ጥሩ ነው። ግን ቤቢዬ ፍቅር ብቻ ነው አይደል? ሌላ ነገር አላደረጋችሁ? ኧረ እባክሽ ማሚ፣ ሞኝ መሰልኩሽ እንዴ? ማለት አጥቅቻታለኋ። ቱቱቱቱቱቱ አቤት የኔ እናት ብትሆን! በቱቱ ብዛት ይሄኔ ምራቁ አልቆ ከንፈሩ አደርቆ ነበር። እናም እንዲህ ያለ ነገር የገጠማት እናት መላ እየፈለገች ነው። በእርግጥ እርሶ ቢሆኑ ምን ያደርጋሉ? ሀሳብ ስጡበት፣ ተወያዩበት። እናት ምን ተወስን? እርሶስ ቢሆኑ ምን ያደርጋሉ?